ሰላም የኢትዮ አርዲኖ ቤተሰቦች፣ ዛሬ በአዲስ ቪዲዮ ተገናኝተናል። ከዚህ በፊት በሰራነው ስለ ኢምቤደድ ሰርቪንግ ፋክተር አይተናል። ዛሬ ደግሞ ፓርት 2 እናያለን። ይህንን ቪዲዮ ተመቻችሁ ላይክ በማድረግ ሀሳብ አስተያየታችሁን ኮሜንት ላይ በመጻፍ እንዲሁም ሰብስክራይብ በማድረግ እንዲህ አይነት ትምህርታዊ ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ። በዛሬው ቪዲዮ ስለ ሆም አውቶሜሽን በደንብ እናያለን። እንደ ፈጣንና ቀላል የቤት ቁጥጥር፣ የኃይል አስተዳደር፣ ደህንነትና መዝናኛ ያሉ ባህሪያትን በማቅረብ ስራዎችን በራስ ሰር መስራት እና ቤቶች ውስጥ ያለውን ምቾት ማሻሻል ዋና ዓላማቸው ነው። ቅልጥፍናና ማጽናኛን ያሻሽላሉ እና ለተገኘና ለዘመናዊ የኑሮ ልምድ እንከን የለሽ ውህደትን ይሰጣሉ። ካሜራዎች ምስሎችን ወይም ቪዲዮዎችን፣ ኦፕቲካል እና ኤሌክትሮኒክስ ቁልፎችን በመጠቀም ይቀርጻሉ። ይህም ምስላዊ ሰነዶችና ለፈጠራ አገላለጽ ያስችላል። ዲጂታል ካሜራዎች የተቀረጸውን ብርሃን ወደ ዲጂታል ሲግናሎች በመቀየር ፈጣን የምስል መገምገምን ማከማቻና የአርትዖትን ችሎታዎችን ለተመቸ ፎቶግራፍ ማንሳት ያስችላል። እዚህ ቪዲዮ ላይ እንግዲህ እንደምትመለከቱት ስለ ኢምቤደድ ሲስተም በደንብ ያብራራል። ይህን ኢምቤደድ ሲስተም ለሆም አውቶሜሽን ለተለያዩ ነገሮችን መጠቀም እንችላለን። በቀጣይ ቪዲዮችን ደግሞ ስለ ኮምፖነንትስ ኦፍ ኢምቤደድ ሲስተም ወይም የኢምቤደድ ሲስተም አካላት በደንብ እናያለን። በአጠቃላይ ፕሮሰሰር የኃይል አቅርቦትና የማህደረ ትውስታ ወይም ሜሞሪ እና የመገናኛ ወደቦችን ያካትታል። የተካተቱ ሲስተሞች የመገናኛ ወደቦችን በአቀናባሪው እና በተጓዳኝ መሳሪያዎች መካከል መረጃን ለማስተላለፍ ይጠቅማሉ። ብዙ ጊዜ ሌሎች የተካተቱ ስርዓቶች የግንኙነት ፕሮቶኮልን በመጠቀም አንጎለ ኮምፒውተርን ይህንን መረጃ ማህደር ትውስታን ላይ የተከማቸ አነስተኛ ሶፍትዌር ገዛ ይተረጉመዋል። በአጠቃላይ የዛሬው ቪዲዮ ይህን ይመስል ነበር። ሀሳብ ጥያቄ ካላችሁ ኮሜንት ላይ ጻፉ። ዲስክሪፕሽን ላይ ያለውን የቴሌግራም ቻናል፣ ኢንስታግራም ቻናል ጆይን ፎሎ በማድረግ እንደዚህ አይነት ትምህርታዊ ቪዲዮችን ተከታተሉን። እናመሰግናለን።